ሰላም ጤና ይስጥልኝ ውድ የቴክ በአማርኛ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ቴሌግራም ላይ አሁኑኑ ልናስተካክላቸው የሚገቡ 5 ሴቲንጎች እናያለን። እነዚህን ሴቲንጎች በማስተካከል የቴሌግራም አካውንታችን በቀላሉ ሃክ እንዳይደረግ፣ ቴሌግራም ስንጠቀም ብር እንዳይወስድብንና የስልካችን ስቶሬጅ ያለ አግባብ እንዳይሞላብን ያደርግልናል። እስከ ቪዲዮ ፍጻሜ መልካም ቆይታ ይሆንላችሁ። አብራችሁ ነው። በአምስተኛ ደረጃ ላይ ልናስተካክል የሚገባው ወሳኝ ሴቲንግ ቴሌግራም ላይ እንገባለን። ፕራይቬሲ ኤንድ ሴኩሪቲ የሚለው ላይ ከገባን በኋላ አክቲቭ ሴሽንስ የሚል አለ። አክቲቭ ሴሽንስ ማለት እስከዛሬ በየትኛው ዲቫይስ እንደገባን እና ከነ አይፒ አድሬሱ ከነ ዲቫይሱ ሞዴል ያስቀምጥልናል ማለት ነው። ስለዛ እኛም ካልሆነ በዛ ዲቫይስ ያልገባ ነው አክቲቭ ሴሽንስ ላይ ገብተን ማጥፋት እንችላለን ማለት ነው። ለምሳሌ አሁን እኔ እዚህ ጋር ሁለት የተለያዩ ዲቫይሶች አምጥቶልኛል። በእነዚህ በሁለቱ ዲቫይሶች እኔ ራሴ ነኝ የገባውባቸው ማለት ነው። ከስር እንደምታዩት ስካን ኪውአር ኮድ ከሚለው ስር ሁለት ዲቫይሶች አሉ እና ከላይ ምንድነው በየትኛው አፕሊኬሽን እንደገባውና በየትኛው ስልክ እንደገባው የት አካባቢ ከነ ሎኬሽኑ ከነ አፕሊኬሽኑ ቨርዥን ያስቀምጥልኛል እዚህ ጋር ማለት ነው። ስለዚህ እዚህ ጋር ገብታችሁ እናንተ ማታውቁት ዲቫይስ ከሆነ የመጣው ተርሚኔት ኦል አዘር ሴሽንስ የሚለውን በመንካት ማጥፋት አለብን ማለት ነው። ምክንያቱም ሌላ ዲቫይስ እናንተ ያልገባችሁበት ሌላ ዲቫይስ ኮምፒውተር ወይም ስልክ ከመጣ እዚህ ጋር ሃክ ተደርጋችኋል ማለት ነው። እናንተ ካልገባችሁበት ሃክ ተደርጋችኋል። ስለዛ ተርሚኔት ኦል አዘር ሴሽንስ የሚለውን በመንካት አንዴ ተርሚኔት ማድረግ አለብን። ሌላው ደግሞ ወሳኝ ቴሌግራም ላይ ልናስተካክለው የሚገባ አንድ ሴቲንግ አለ። ፕራይቬሲ ኤንድ ሴኩሪቲ ላይ በመግባት ቱ ስቴፕ ቬሪፊኬሽን የሚባል አለ ማለት ነው። ለምሳሌ የኛ ስልክ የሆነ ሰው ጋር ቢሆን ወይም ደግሞ የሆነ ሰው እጅ ቢገባ በምንም አይነት ፓስኮድ ብንቆልፍ ወይም ደግሞ ሎክ ብናደርግ የኛን ቴሌግራም አካውንት ሃክም ሊያደርጉት ይችላሉ። ምክንያቱም የኛን ስልክ አስገብተው ወደኛ ስልክ የሚመጣውን ቬሪፊኬሽን ሜሴጅ በማስገባት በቀላሉ ወደ አካውንታችን ሊገቡ ይችላሉ። ይህንን የምንከላከልበት ቴሌግራም አንድ ምርጥ የሆነ ቱ ስቴፕ ቬሪፊኬሽን ሲስተም አለው። ቱ ስቴፕ ቬሪፊኬሽን ላይ ስንገባ ምንድነው ፓስወርድ እንሰጠዋለን ማለት ነው። ማለትም በተለያዩ አፕሊኬሽኖች ወይም ደግሞ በሌላ ስልክ በመንገባ ታይም ላይ ወደ ስልክ ቁጥራችን ቬሪፊኬሽን ኮድ ብቻ አይደለም የሚልክልን። ቬሪፊኬሽን ኮድ ካስገባንም በኋላ የራሳችን የሆነ ፓስወርድ ወይም ደግሞ ፒን ማስገባት አለብን ማለት ነው። ይሄም ቱ ስቴፕ ቬሪፊኬሽን ኮድ ይባላል። ቱ ስቴፕ ቬሪፊኬሽን ሲስተም ይባላል። ስለዛ ሴት ፓስወርድ እንለውና እዚህ ጋር የምንፈልገውን ፓስወርድ እንሰጣለን ማለት ነው። እኔ ለምሳሌ ይሄንን ጽፍ ያለው አይከኑ ራሱ በጣም የሚገርም ነው። ፓስወርድ እዚህ ጋር ስጽፍ አይኑን ሸፍኖታል። ደሞ ባይነግረኝስ ባያሳይ እንደዚህ ታስገባላችሁ የምትፈልጉትን ፓስወርድ ማለት ነው። ቀጣይ ኮንቲኒው እለዋለሁ። ከዛ ከእንደገና አስገባ ይለኛል። ከእንደገና አስገብቻለሁ። ሂንት አለ። ለምሳሌ አሁን ይሄ እንኳን ብዙም ላያስፈልግ ይችላል፣ ግን ዝም ብዬ እኔ የማየውን ነገር ሂንት ልስጥ። እንደዚህ አደረኩ። ሪከቨሪ ኢሜል አስገባ ይለኛል። በዚህ መልኩ ሪከቨሪ ኢሜል አስገባ። ኢሜልን ቼክ አድርግ ነው የሚለኝ። ይህም ያስገባውበት ኢሜል ላይ አሁን ቬሪፊኬሽን ኮድ ልኮልኛል ማለት ነው። ከዚህ ወጥቼ ኢሜል ጂሜል አካውንት ነው ያለኝ፣ እዛ ላይ ገባለሁ። ያው እዚህ ጋር እንደምታዩት ይህንን ቁጥር ሰጥቶኛል ማለት ነው። እሺ ኮፒ አድርጌ ተመልሼ ወደ ቴሌግራም ሄጄ ፔስት ላድርግ። በቃ ኦሬዲ እኔ ጨርሻለሁ ማለት ነው። ቱ ስቴፕ ቬሪፊኬሽን ኦን አድርጌ ጨርሻለሁ።
ስለዚህ የኔ ቴሌግራም አካውንት በቀላሉ ሃክ አይደረግም ማለት ነው። በስመ አብ ወልድ መንፈስ ቅዱስ እንዴት ብዬ ነው የምገባ? ቬሪፊኬሽን በጣም ወሳኝ ነገር ነው። አሁን እንደምታዩት ቅድም ኦፍ ነበር፣ አሁን ኦን ሆኗል። ሁሉን ነገር ሴትአፕ አድርጌ ስለጨረስኩ በዚህ በልኩ በመታዩት ቴሌግራም አካውንታችሁን ሴኩር ማድረግ ትችላላችሁ። ቀጣይ ሴቲንግ የምናየው እዚሁ ሴቲንግ ላይ ከገባን በኋላ ዳታ ኤንድ ስቶሬጅ የሚለው ካታጎሪ ላይ በመግባት አውቶማቲክ ሚዲያ ዳውንሎድ የሚለውን በሙሉ እዚህ ጋር የተደረደሩትን እናጠፋቸዋለን። ምክንያቱም ምንድነው እዚህ ጋር አሁን እዚህ ጋር በዳታ ነው እየተጠቀምኩ ያለሁት፣ እንደምታዩት በዳታ ነው እየተጠቀምኩ ያለሁት እና ፒክቸሮችን ከ10 ሜጋባይት ያነሱ እዚህ ጋር ለምሳሌ አሁን አንድ ቦታ ላስገባና ላሳያችሁ። እዚህ ጋር አውቶማቲክ እያወረደው ነው፣ አያችሁ እያወረደብኝ ያለው። በዚህ ምንድነው ሁለት ጉዳት አለው ይሄ ነገር አውቶማቲክ ዳውንሎድ በሚያደርግበት ታይም ማለት ነው። እኔ ሳልፈቅድ ራሱ ነው ዳውንሎድ እያደረገ ያለው። የመጀመሪያው ስቶሬጅ ያጨናንቃል የማይፈለግ ነገር ስለሆነ፣ ሁለተኛው ደግሞ የሞባይል ዳታ የሞላውትን ብር ያለ አግባብ ይወስዳል ማለት ነው። ምክንያቱም ባክግራውንድ ላይ እኔ ሳላቅ ዳውንሎድ እያደረገ ስለሆነ። ስለዚህ እዛው ሴቲንግ ላይ ተመልሰን ዳታ ኤንድ ስቶሬጅ ላይ እንዳለ ሶስቱንም ማጥፋት አለብን። ወይን ኮኔክትድ ኦን ዋይፋይ የሚለውንም ማጥፋት አለብን ማለት ነው። ምክንያቱም ዋይፋይ ላይ ሆነን የዋይፋይ ስፒዳችንን ይቀንሷል። ምንም እንኳን ብር ባይበላብንም የዋይፋይ ስፒዳችንን ይቀንሷል ማለት ነው። ስለዚህ ሶስቱንም እዚህ ጋር እናጠፋዋለን። ቀጣይ የማሳያችሁ ሴቲንግ ደግሞ እዛው ሴቲንግ ላይ ተመልሰን እንገባለን። ፕራይቬሲ ኤንድ ሴኩሪቲ ላይ ከገባን በኋላ ወደ ታች ዲሌት ማይ አካውንት የሚላለን። ቴሌግራም ላይ ኦንላይን የምንሆንበት ታይም ሊሚቴሽን አለው ማለት ለምሳሌ አሁን የመጨረሻው እስከ 1 አመት ነው ከኦንላይን መራቅ የምንችለው ማለት ነው። አካውንቱን ሰልፍ ዲስትራክት ይሆናል ከዛ በኋላ። ይሄ የቴሌግራም ሲስተም ነው። ለምሳሌ አሁን እናንተ ወይ 1 መንዝ ላይ ነው ወይ ደግሞ 3ኛው ወር ላይ ነው የሚሆነው ማለት ነው። ባይ ዲፎልት እንደዛ ነው የሚቀመጠው ቴሌግራም ላይ። እና ምንድነው ማድረግ ያለብን ከቴሌግራም ላይ በአንዳንድ ምክንያቶች አንጠቀም ቴሌግራም ላይ ከፈትናቸው ቻናሎች፣ ቴሌግራም ላይ ያወራናቸው ሰዎች፣ ቴሌግራም ላይ አፕሎድ ያረግናቸው ለሰዎች የላክናቸው ቻቶች ምናምን በሙሉ ሰልፍ ዲስትራክት ይሆናሉ ወይም ደግሞ ይጠፋሉ ማለት ነው። ስለዚህ እንደዛ እንዳይሆንብን ይሄንን የመጨረሻው 1 ይር ላይ እናደርገዋለን ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ የተከታተላችሁትን ይመስል ነበር። ቪዲዮ ጠቃሚ ከሆነ ላይክ እና ሰብስክራይብ በማድረግ አብሮነታችሁን አሳዩን። በቀጣይ በአዲስ ቪዲዮ መለሳለሁ። ሀገራችን ሰላም ያርግልን። ሰላም ሁኑልኝ።